ደግሞ ከ22000 ቶን በላይ ሲሚንቶ በህገወጥ መንገድ ሲዘዋወር ተይዟል። በአዲስ አበባ ከተማ ከ22000 በላይ ኩንታል ሲሚንቶ በህገወጥ መንገድ ሲዘዋወር ተያዘ። በረጅም የግብይት ሰንሰለት አማካኝነት ያለ አግባብ እየናረ የመጣውን የሲሚንቶ ዋጋ ለማስቀረትና የሀገር እድገት ላይ ትልቅ ሚና ያላቸው የግንባታ ፕሮጀክቶች ስራ በተያዘላቸው ጊዜ እንዲጠናቀቁ ተግባራዊ የተደረገው የሲሚንቶ ግብይት መመሪያ ከሚፈቅደው ውጪ በህገወጥ መንገድ ሲዘዋወር የተገኘ 22293 ኩንታል ሲሚንቶ ተይዞ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የንግድና ቀጠናዊ ትስስር ሚኒስቴር እየተስተዋለ ያለውን የሲሚንቶ ዋጋ ንረት ለመግታት የሲሚንቶ ግብይት መመሪያ ቁጥር 908/2014 አውጥቶ በመላው ኢትዮጵያ ተግባራዊ ማድረጉ ይታወቃል። የአዲስ አበባ ከተማ አስተዳደር የንግድ ቢሮ ኃላፊ አቶ አደም ኑሪ በተደረጉ የቁጥጥር ስራዎች 22293 ኩንታል ሲሚንቶ በህገወጥ መንገድ ሲዘዋወር ተገኝቶ እርምጃ እንደወሰደ ተናግረው ከዚህም ውስጥ 15179 ኩንታሉ ተወርሶ መሸጡን ገልጸዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን አድማጭ ተመልካቾቻችን፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ እንግዲህ እጅግ በጣም አስገራሚና ለጆሮ የሚሰቀጥጥ ለአንደበት ደግሞ በጣም የሚከብድ የሆነውን ንግር ይዤላችሁ ቀርብ ያለው እሱም እንግዲህ ከፊት ለፊት እንዳደመጣችሁት ነው። በአዲስ አበባ ከተማ ላይ የ22 ሺህ ኩንታል ሲሚንቶ በህገወጥ መንገድ ሲዘዋወር ተወርሷል። እሱም እንግዲህ በሱ ዙሪያ ላይ በጣም እጅግ በጣም ዘግናኝ ያልኳቸውንና በጣም አስጸያፊ ስራዎችን እነሱን ሙሉ ለሙሉ ለእናንተ አካፍላችኋለሁ። ቆይታችሁን እስከ መጨረሻው አድርጉ። ቪዲዮውን ስትመለከቱ ላይክ ማድረጋችሁን እንዳትረሱ። እንዲሁም ለቻናሉ ለአብሮነት ዩብ አዲስ ከሆናችሁ አብሮነት ዩብ እጅግ ጠቃሚና ጠቋሚ የሆኑ መረጃዎችን የሚያቀርብ የዩቱብ ቻናል ነው። ሰብስክራይብ አድርጉ፣ እንዲሁም የደውል ምልክቷን መጫናችሁንም እንዳትረሱ እንላለን። እንግዲህ ይችላችሁ ወደ መጣሁት ፕሮግራም ስገባ ሲሚንቶ በኢትዮጵያ ደረጃ ማለት ነው፣ በኢትዮጵያ ደረጃ በክፍለ ሀገር ደረጃ ብቻ አይደለም፣ በኢትዮጵያ ደረጃ እጅግ በጣም ትልቅ እጥረት አለ። እንግዲህ ከዚህ በፊት ማስደምጫችኋለሁ፣ በተለይ ስለ ሲሚንቶ ደጋግሜ ሰፋ ባለመልኩ ነው ያቀረብኩላችሁ። ይህም እጥረት እንግዲህ ያው በአንዳንድ ፋብሪካዎች ሙሉ ለሙሉ ወደ ስራ አልገቡም፣ በእደሳና እንዲሁም ደግሞ አንዳንድ ጥገናዎች ሰርቪሶች እየተደራረገለት ስለሆነ በዛ ምክንያት የሲሚንቶ እጥረት አለ። እንዲሁም ደግሞ ከጥሬ እቃ ጋር ተያይዞም እንዲሁ እጥረት ተፈጥሯል፣ ከውጭ ሀገር በሚገባ ጥሬ እቃ ላይ ማለት ነው። እንግዲህ እኔ በጣም ያስገረመኝና እጅግ በጣም አጃይብ ያሰኘኝ ነገር ምንድን ነው ካላችሁኝ፣ አንድ ጓደኛዬ ቤት እያስገነባ ነው። አማካሪ ነው ማለትም አንዳንድ ነገሮችን ያው በሀሳብ ደረጃ እንተጋግዛለን። አዲስ አበባ ላይ ሄደ ፍለጋ ሲሚንቶ ማለት ነው። እዛ ቦታ ላይ በሚሄድበት ጊዜ በፌስታል አይደለም በኩንታል በፌስታል እንኳን የሚሸጥ አጣውኝ ነው ያለው። በፌስታል እንኳን ለመግዛት አጣውኝ ነው ያለው እና በሌላ በኩል ደግሞ እንግዲህ 22000 ኩንታል ማለት እጅግ በጣም ግዙፍ የሆነ ህንፃ መገንባት የሚችል ነው። በጣም ግዙፍ ማለት ነው። ወደ ቤት ደረጃ ስናዞረው ደግሞ እጅግ በጣም የብዙ ሰዎች ቤትን መስራት የሚችል ብዛት ያለው ሲሚንቶ ነው። አይደለም 22000 ሲሚንቶ እንኳን ምን ያክል አገልግሎትና ምን ያክል ቤቶችን እንደሚገነባ አስቡት። እና ይህ ነገር እንግዲህ ሰው በፌስታል እንኳን የሚገዛው ባጣበት ሁኔታ ላይ ባለሀብቶች ግን እንደፈለጉ የፈለጉትን ያክል ብዛት ለዛውም ህገወጥ በሆነ መልኩ መንግስት ባልፈቀደው መልኩ እንደፈለጉ ሲያጓጉዙ ነው የተያዙት። እንግዲህ እነዚህ የተያዙት ናቸው። ያልተያዙ ካሉ ደግሞ አስቡት ምን ያክል መጭበርበር እየተሰራ እንዳለ ማለት ነው። መንግስት በዚህ ጉዳይ ላይ እጅግ በጣም ሰፊና ጠንከር ያለ ቁጥጥር ቢያደርግና እኒህን ሰዎች እንደተለመደው ወይንም ደግሞ አሁን 22000 ኩንታል እንደተያዘባቸው ሁሉ እነሱም ተይዘው ወደ ፍርድ ወይንም ደግሞ ወደ እስር ቤት እንዲወረወሩ ቢያደርግ መልካም ነው። ለድሃው ማህበረሰብ እጅግ ታሳቢ ተደርጎ ቢሰራ በጣም መልካም ነው። ብዙ እህቶች፣ ብዙ ወንድሞች በሲሚንቶ እጥረት ምክንያት ቤታቸው ተጀምሮ የቆመባቸው ብዙ ልጆች አሉ እና እነሱንም ታሳቢ ያደረገ ስራ ቢሰራና እንዲህ አይነት ህገወጥ ስራ የሚሰሩ ባለሀብቶችም በቁጥጥር ስር ቢውሉ በጣም መልካም ነው። እንግዲህ አዲስ ነገር ሲኖር እንዲሁ እየተከታተልኩኝ ስለ ሲሚንቶም ሆነ አጠቃላይ ስለ ሙሉ መረጃ ኢትዮጵያ ላይ የሚገኙ ቢዝነስ ነክ መረጃዎችን ሙሉ ለሙሉ እየተከታተልኩ ማቀርብላችሁ ይሆናል። በቀጣይ የማቀርብላችሁ የኤሌክትሮኒክስ ቤትስ የዋጋ ዝርዝሮች አሉ። ሙሉ በሙሉ በጣም በርካሽ የሚሸጡበትን ቦታዎች እየሄድኩኝ እየቀረጽኩኝ ለእናንተ የማቀርብላችሁ ይሆናል። አብሮነት ቲዩብን ሰብስክራይብ እያደረጋችሁ መከታተል ማድመጥ ይኖርባችኋል። ሰላሙ አለይኩም
ወራህመቱላሂ ወበረካቱ ውድና የተከበራችሁ የአብሮነት ዩቲዩብ ተከታታዮች እንዴት ናችሁ ደህና ናችሁ ታኒ ጋር አልሐምዱሊላህ ደህና ነኝ አልታቆኛላችሁ እኔ የአብሮነት የስራ አጋር ነኝ እኔ ሳራለሁኝ እሱ ደግሞ በማድረስ እንግዲህ የፈለጋችሁ አገር ድረስም ቢሆን ያደርሳል ማለት ነው እኔ የምሰራቸው ስራዎች ትራስ ልብሶች መጋረጃ የተለያዩ ነገሮችን እነሱን ያልጋ ልብስ የፍራሽ ልብስ ማዘዝ ለምትፈልጉ እህቶንድሞች ከታች ባለው ስክሪናችን ላይ ባለው ስልክ ቁጥር ደውላችሁ አብሮነት ማዘዝ ትችላላችሁ ማለት ነው እሱ ደግሞ ይሄንን ቃኔ ሰራሁትን የምትፈልጉት አገር ድረስ ለቤተሰቦቻችሁ ለወዳጅ ዘመድ ያደርሳል ማለት ነው ለቻናላችን አዲስ ከሆናችሁ ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ አድማጮቻችን እንግዲህ በመጨረሻም እነኚህና የመሰሉ ፕሮግራሞችን በቀጣይ ማቀርብላችሁ ይሆናል ማለትም የኦቨን የስቶቫጋዎችን በተለያየ ደረጃ እንዲሁም ደግሞ የላውንደሪ የዋጋ ዝርዝሮችን ማለትም በአውቶማቲክ እንዲሁም ደግሞ በማኑዋል ወይም በኖርማል ያለውን ሙሉ ዝርዝር መረጃ ዘርዘር አድርጌ የማካፍላችሁ ይሆናል እነዚህ የኤሌክትሮኒክስ ዋጋዎች እስኪደርሳችሁ ቪዲዮውን ሰብስክራይብ ያደረጋችሁ የደወል ምልክቷን መጫን እንዳትረሱ ታዛሬ ይላችሁ የቀረብኩት መረጃ ይሄን ይመስላል በሌላ ባሪፍ ፕሮግራምስ ከመንገናኝ ሰላም ሁኑልኝ ቸርሰንብቱልኝ ሰላም አለይኩም ወራህመቱላሂ ወበረካቱሁ